ጤና ይስጥልኝ። ህይወቴ ሽጌታ እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጣናን ወረዳ በጅማት እንቋቅማ ቀበሌ ወፍ ጋጅጎጥ እንገኛለን። ዛሬ የመጣሁኝ ባለፈው ስለ አልሚ በቆሎ መገበያያ ስለተነሳ ነበር። እስኪ ደግሞ ዛሬ ያን ከአንቺ ቤት እየሰራ እንዴት እንደነበረ አዘጋጅተን እንየው ብዬ ነበር የመጣው። እንደውም ዛሬ ለቤተሰቦች ቁርቁርታ አዘጋጃለሁ ብዬ አስቤ ጥሩ አጋጣሚ ነው። እንደውም ዛሬ አመጣጥሽ ነይ እንደወደኩሽ ነው። ወይዘሮ ያለምወርቅ ከአልሚ በቆሎ ኩርኩፋ አዘገጃጀትን ያሳዩናል። ከአልሚ በቆሎ ኩርኩፋ አዘገጃጀትና የሚያስፈልጉ ነገሮችን ልታሳይኝ ትችያለሽ? የአልሚ በቆሎን ኩርኩፋ ለማዘጋጀት የሚያስፈልጉ ነገሮች፣ አንደኛ የአልሚ በቆሎ ዱቄት፣ ሁለተኛ ቀይ ሽንኩርት፣ ሶስተኛ ነጭ ሽንኩርት፣ አራተኛ ቲማቲም፣ አምስተኛ ጎመን፣ ስድስተኛ ቃሪያ፣ ሰባተኛ ዘይት፣ ስምንተኛ አሻቦ እና ውሃ ናቸው። አልሚ በቆሎ ለምግብነት እንዲውል የተፈለገበትን ምክንያት ልትገልጭልኝ ትችያለሽ? አልሚ በቆሎን ለምግብነት እንድንጠቀምበት የተፈለገ ዋናው ምክንያት አልሚ በቆሎ በአካባቢያችን ህብረተሰቡ በቀላሉ በማሳው ላይ አምርቶ የሚጠቀመው ስለሆነ እና ሌላው ደግሞ አልሚ በቆሎ ከበፊቱ ከነበሩት በቆሎዎች የበለጠ ንጥረ ነገር ወይም ፕሮቲን የተባለ ንጥረ ነገር ስላለው ሰውነትን የሚገነባና ጥንካሬ የሚሰጥ ንጥረ ነገር ስላለው ለዚያ ነው። ይህም ለህጻናት ጤናማና የተስተካከለ አካላዊና አእምሯዊ እድገት ሲሰጥ፣ ለአዋቂዎች ሰውነትን በቀላሉ እንዲገነባና እንዲጠግን ያደርጋል። ከጎመን ጋር ተቀላቅሎ መሰራቱ ደግሞ የበሽታ ተከላካይ ንጥረ ነገሩ ስለሚጨምር ለሰውነታችን የበለጠ ጠቃሚ ያደርገዋል። ኩርኩርፋን ለመስራት ያው መጀመሪያ ያው ማንኛውን ምግብ እንደማዘጋጅ እጄን በሳሙና አጣጥቤ ያለሁ፣ ያው የምግብ ማዘጋጃ እቃዎችንም አጣጥቤ ያለሁ። አሁን አራት ራስ ቀይ ሽንኩርት ልጬ አጥቤ ከትፍ ያለሁ ብረት ድስቴ ጋር ጨምራለሁ። ይህን አቁላላሁ በኋላ ደግሞ አንድ ስኒ ዘይት ጨምራለሁ። አሁን ደግሞ ያው ነጭ ሽንኩርቱን ጨምራለሁ። አሁን ደግሞ ሁለት ራስ ነጭ ሽንኩርት ከላጥ በኋላ አጥቤ ከትፌ ጨምራለሁ።
አሁን ደግሞ አራት ፍሬ ቲማቲም ያው አጥቤ ከከተፍ በኋላ ልጨምር ነው። አራት ፍሬ ቲማቲም ከጨመር በኋላ ግማሽ ሊትር ውሃ ጨምራለሁ። አሁን ደግሞ ጎመኑን ቀንጥሽ አጥብና ከትፈዋለሁ። ያው ውሃው ከፈላ ሁለት ጭብጥ ጎመን የከተፉትን ጨምራለሁ። አሁን ደግሞ አንድ የሾርባ ውሃው ያው ጎመኑ እንትን ሲል አንድ ሾርባ ማንኪያ አሻቦ ጨምራለሁ። ደግሞ ጎመኑ እስኪበስል የአልሚ በቆሎ ዱቄቱን እጀን ታጥቤ ውሃ እየጨመርሁ እንደበሶ አበሰብሳለሁ። ያለሞርቅ አሁን ከመጀመሪያ ጀምረሽ ቀይ ሽንኩርት ከትፈሽ ጨመርሽ፣ አቁላላሽ፣ ቲማቲም ጨመርሽ፣ ነጭ ሽንኩርት ጨመርሽ፣ ጎመን አደረግሽ። አሁን ይህን ሁሉ ነገር ካደረግሽ በኋላ ዱቄት አበስብሰሻ ልጨምሪበት ማለት ነው። እና አሁን ይሄ እንዴት ነው ጎመኑ? አሁን የማየው ውሃው እየፈጀ ነው። እንዴት ሆነ የሚበስልልሽ ይህን ስትጨምሪው ዱቄቱን? ያው ዱቄቱ ሊበስል የሚችለው እዚህ ጋር ጎመኑ ላይም ውሃ አለው፣ ትንሽዬ ውሃ ስላለው ይሄም ይኸው ዱቄቱን ውሃ እየጨምሩ ያበሰበስሁት እርጥበት ስላለው ያው እንፋሎቱ ያበስለዋል። አሁን ያው ጎመኑ በስሏል። የተበሰበሰውን የአልሚ በቆሎ ዱቄት ያው እጨምራለሁ። ያው እንፋሎቱ እንዲወጣ ያው በሹካ ማንኳ ያው ውግት ውግት ሰካሰካ ሳረግበት እንፋሎቱ ይወጣል ወደ ላይ እና ያበስለዋል። ያለሞርቃውን ዱቄቱን አበስብሰሽ ጨምረሻል፣ ግን በምን እንትን ሊበስል ነው እሳቱን የቀነሽው? እሳቱን የቀነስሁት በእንፋሎቱ ቀስ ብሎ እንዲበስል ነው። አሁን ያው በስሏል፣ ቁርኩፋው ስለበሰለ ያው አሁን በስሏል። አዋህድና ያው ለምግብነት አቀርበዋለሁ። እንቀንሰዋለን። ያው የአልሚ በቆሎ ኩርኩፋው ያው ይሄን ይመስላል። ያው በጣም ጣፋጭና ለሰውነትም ጠቃሚ ነገር መሆኑን አሁን ቅመሽ እስኪ ሆያት እውነትም በጣም ይጣፍጣል። ያለሞርቅ በአካባቢዎች ላሉ አርሶ አደሮች ስለ ኩርኩፋ ምን መልእክት ነው የምታስተላልፊ? ለአካባቢ አርሶ አደሮች በተለይም ለሴቶች የምመክራቸው ምክር የአልሚ በቆሎን ኩርኩፋ ባሳየኋችሁ መጠንና ቅደም ተከተል መሰረት አዘጋጅተው እንዲመገቡ እመክራቸዋለሁ። በሽ አመሰግናለሁ። ያው ጊዜሽ መስዋዕት አርገሽ ስለተባበርሽ በጣም አመሰግናለሁ። በሽ በሽ
ተመልካቾቻችን ኩርኩፋን ለማዘጋጀት የምንጠቀምበት ካልሚ በቆሎ ዱቄትና ከጎመን ነው። እነዚህን ደግሞ በአካባቢያችን የምናገኛቸው ናቸው። ኩርኩፋ ካልሚ በቆሎ ዱቄትና ከጎመን የሚዘጋጅ የምግብ አይነት ነው። ስንጠቀመው የነበረው የበቆሎ ዝርያ በቂ ንጥረ ነገርና ፕሮቲን ስላልነበረው የምንፈልገውን ንጥረ ነገር ማግኘት አልቻልንም ነበር። በተጨማሪም በቆሎን ከተለያዩ አትክልቶች ጋር በመደባለቅ መመገብ የተለመደ አልነበረ። ስለዚህ ያው ኩርኩፋን ካልሚ በቆሎ ዱቄትና ከጎመን በማዘጋጀት ጤናማ ቤተሰብን እንድንገነባ መክራለሁ።